እንደ ሀገር በማህበራዊ ችግር ውስጥ የሚገኙ የህብረተሰብ ክፍሎችን የኑሮ ሁኔታ ለማሻሻልና የማህበራዊ ጥበቃ ፖሊሲን በመተግበር ረገድ በርካታ ተግባራት የተከናወኑ ይገኛሉ። በማዕከላዊ ኢትዮጵያ ክልልም በሰራተኛና ማህበራዊ ጉዳይ ቢሮ አማካኝነት ተጋላጭ የሆኑ ዜጎች ተጠቃሚ የሚያደርግ ልማታዊ የሴፍቲኔት ፕሮግራም ተግባራት ዙሪያ ከዞን ልዩ ወረዳና ወረዳ መዋቅር ለተውጣጡ ኃላፊዎችና ባለሙያዎች የአቅም ግንባታ ስልጠና ተሰጥቷል። ስልጠናውን ያስጀመሩት የቢሮ ኃላፊ አቶ ሉምባ ደምሴ የስልጠናው ዓላማ ሰልጣኞች ልማታዊ የሴፍቲኔትና የክረምት በጎ ፍቃድ ስራ እንዲሁም በመሰረታዊ አገልግሎት ስስርና በስነልቦና ዙሪያ የአቅም ግንባታ ስልጠና በመስጠት ለተጋላጭ የህብረተሰብ ክፍሎች የሚሰጡ ማህበራዊ አገልግሎቶችን ተደራሽ ማድረግ ዓላማ ያደረገ መሆኑን ተናግረዋል። ለተጋላጭ የህብረተሰብ ክፍሎች የሚሰጡ ማህበራዊ አገልግሎቶችን ተደራሽነት ማሳደግ ጭምር ነው። ቢሮው በአዋጅ ከተሰጡትና እንዲያስፈጽም በተሰጠው ኃላፊነት የተለያዩ ፖሊሲዎችን፣ ደንቦችንና መመሪያዎችን የሚያስተባብር ሲሆን ከነዚህ ውስጥ የማህበራዊ ጥበቃ ፖሊሲ በጣም ሰፊና ሁሉን አቀፍ ሲሆን የፖሊሲው አጠቃላይ ግቦችም እንደሚያመለክቱም ለድህነትና ለተለያዩ ተፈጥሮና ሰው ሰራሽ ችግሮች ተጋላጭ የሆኑ ግለሰቦች፣ ቤተሰቦች፣ የህብረተሰብ ክፍሎች ለከፋ ችግር እንዳይጋለጡ መጠበቅ፣ ጥራት ያለው የጤና የትምህርትና የምግብ እንዲሁም የማህበራዊ ደህንነት አገልግሎቶች ተደራሽነትን ከፍ ማድረግ በማህበራዊ ችግር ውስጥ የሚገኙ የህብረተሰብ ክፍሎችን ኑሮ ሁኔታ ለማሻሻልና የማህበራዊ ጥበቃ ፖሊሲን በመተግበር ህብረተሰቡ በየደረጃው ተገቢው ሚና መወጣት እንዳለበት ያሳሰቡት አቶ ሉምባ በዚህም በስልጠና ተሳታፊ ሆኖ አካላት ሚና ከፍተኛ መሆኑን ተናግረዋል። በዚሁ መሰረት ዞኖችና ወረዳዎች በልማታዊ ሴፍቲኔት ለታቀፉ ተጋላጮች የስነልቦናና ማህበራዊ ድጋፎችን ለመስጠት ከተለያዩ ማህበራዊ አገልግሎቶች ጋር የማስተሳሰርና እንዲሁም ለነዚህ ልማታዊ ሴፍቲኔት ተጠቃሚዎች የተሟላና ሁሉን አቀፍ ድጋፍና ክብካቤ ማድረግ የሴክተሩ ዋና ተግባርም ጭምር ነው። ከዚህ በመነሳት ለኃላፊዎችና ለባለሙያዎች በተለያየ መንገድ የተለያዩ አቅም ግንባታ ስልጠናዎችን በመስጠትና አቅማቸውን በማዳበር ፖሊሲው በትኩረት ለሚሸፍናቸው ልማታዊ ሴፍቲኔት ተጠቃሚዎች የተሟላ ድጋፍና ክብካቤ አገልግሎት እንዲሰጥ ማስቻልም ነው። ለስራው ውጤታማነት የበኩላችን ሚና መወጣትን አለብን። የቢሮ ምክትል ኃላፊና የማህበራዊ ዘርፍ ኃላፊ ወይዘሮ ሰርካለም ሳሙኤል በበኩላቸው የልማታዊ ሴፍቲኔት ተረጂዎች ባለባቸው ችግር ለማሻገር ከሌሎች ማህበራዊ አገልግሎቶች ጋር ትስስር የመፍጠር ስራ እየተሰራ መሆኑን ገልጸው በቀጣይም ማህበረሰቡን ከተረጅነት አስተሳሰብ በመውጣት የተጀመረውን የምግብ ዋስትና ጉዞ እንዲያረጋግጥ በትኩረት እንደሚሰራ አክለዋል። ከተረጅነትና ወይም ደግሞ ከድህነት ለመውጣት እየተሰራ ስላለ ከሌላ ማህበራዊ አገልግሎቶች ጋር ትስስር መፍጠር ነው። እነዚህም ከትምህርት፣ ከጤና፣ ከትራንስፖርት፣ ከውሃ የተለያዩ አካላትን እነዚህን አገልግሎት ከሚሰጡ አካላት ጋር ማህበረሰቡን ትስስር መፍጠር ነው። ምክንያቱም የትኛውም ማንኛውም ዜጋ አሁን የጠራኋቸውን አገልግሎቶች የማግኘት መብት ስላለው በሴፍቲኔት ተደጋፊ ናቸው የሚል የተሳሳተ አስተሳሰብ ከእነዚህ አገልግሎቶች የማግለል ነገሮች ስላሉ እነዚህ አገልግሎቶች የሚያገኙበትን እድል የምንፈጥርበትና ግንዛቤ የምንፈጥርበት ነው። የስልጠናው ተካፋይ የሆኑ ከተለያዩ ዞንና ወረዳዎች የተወጣጡ ባለድርሻ አካላት በበኩላቸውም ከልማታዊ ሴፍቲኔት ለመላቀቅ የሚደረገውን ጥረት ስኬታማ እንዲሆን የበኩላቸው ሚና እንደሚወጡና በክረምት በጎ ፍቃድ አገልግሎት አስመልክቶ በየአካባቢያቸው ከልየታ ጀምሮ ዜጎችን ተጠቃሚ ለማድረግ በትኩረት እየሰሩ ስለመሆኑ ጠቁመዋል። ተጋላጭ የማህበረሰብ ክፍሎች በተገቢ መለየት ነው ትክክለኛው የሚሆነው ማለት ነው። ከዚያ አኳያ እንደኛ ዞን ቀደም ብለን ነው በእነዚህ በአብይ ኮሚቴም በቴክኒክ ኮሚቴም አማካኝነት እነማን ናቸው እነዚህ መደገፍ ያለባቸው የሚል በተገቢው ከታች ከማህበረሰብ ከቀበሌ ጀምሮ በተገቢው እነዚህ የሚመለከታቸው አካላት ናቸው በሚል የመለየቱ ስራ በተገቢው የሚለይበት አግባብ ነው። ልማታዊ ሴፍቲኔት ላይ ተካታች የሚሆኑት በአብዛኛው ተጋላጭ የሆኑ አቅም የሌላቸው አቅመ ደካሞች የሆኑ የደሃ ደሃ የሆኑ ናቸው። ግን ደግሞ ያሁኑ ሳለ ሌሎች ተጠቃሚ ሊሆኑ የሚችሉ ሁኔታዎች ላይ ብዙ ተጠቃሚ የማይሆኑበት ሁኔታ አለና በተጨማሪ ግን ማህበራዊ ሌሎች ተጠቃሚ ሊሆኑ የሚችሉ ሁኔታው ላይ ተጠቃሚ መደረግ እንዳለባቸው መታገዝ እንዳለባቸው